በክልሉ በኢንቨስትመንት ለመሰማራት ፍቃድ ከወሰዱ ባለሀብቶች 8% ብቻ ወደ ተግባራዊ ስራ የገቡ ሲሆን በዚህም ምክንያት መፈጠር የነበረበት የስራ እድል እየተፈጠረ እንዳልሆነ ነው በምክክር መድረኩ የተገለጸው። የኃይል፣ የቴሌኮም፣ የብድርና የግብዓት አቅርቦት እጥረት በተደጋጋሚ በአልሚዎች የሚነሱ ችግሮች ሲሆኑ የቤተ ሙከራ ስርዓቱ ችግሮችን ለመፍታት የሚያስችል መቀራረብ የፈጠረ መሆኑን ነው በኢንቨስትመንት የተሰማሩት አቶ ታደለ በላቸው የገለጹት። ባለፈ ብዙ ተስፋ የሚያስቆርጡ ነገሮች ነበሩና በየትኛው ችግራችንን ቀርበን እንደዚህ በአካል ችግሮቻችን ለመፍታት በመወያየታችን እነዚህ መንግስት የምንጠይቃቸውን ጥያቄ የሚያሟላልን ከሆነ እኛ አሁን ማቀነባበሪያ እንሰራለን ብለን ነው አሁን በቅድ ላይ ያለሁ። ያ ከሆነ የስራ ባህላችን እናሻሽላለን፣ ስራ አጥ ወገኖቻችንን እንቀጥራለን፣ እኛም በርትተን እንድንሰራ ያደርገናል። ኢንቨስትመንትን ውጤታማ ለማድረግ የቤተ ሙከራ አሰራርን ከማሌዥያ እንደተቀመረና ድጋፍ እየተደረገለት እንደሚገኝ የገለጹት የዘላቂ ስራ እድልና የኢንቨስትመንት መስፋፋት የቤተ ሙከራ ፕሮግራም አስተባባሪ አቶ ሞገስ ተኬ መንግስት አገልግሎት አቅራቢ ተቋማትና አልሚዎች በጋራ እቅድ የሚመሩበት በመሆኑ በክልሉ ኢንቨስትመንቱን ማሳደግ የሚያስችል ምቹ ሁኔታ እንደሚፈጥር ይገልጻሉ። ስራ እድል የሚፈጠረው ኢንቨስትመንትን በተገቢ መንገድ በማስፋፋት ነው። የኢንቨስትመንት የሚፋፋው ደግሞ የመሰረተ ችግሮቻችን በጋራ መፍታት ሲቻል ነው። ያለን ለማድረግ ደግሞ አብረው እቅዱን በጋራ የሚያቅዱበት ማለት ነው። ስለዚህ እቅዱ የመንግስት ብቻ እቅድ አይደለም ማለት ነው። የባለሀብቱም እቅድ ነው። ባለሀብቱ የሚጠየቅበት ካላለማ ቦታው የሚነጠቅበት ማለት ነው። መንግስት ካልፈጸመ ደግሞ መንግስት ትክክል አይደለም ብሎ በመንግስት ላይ እርምጃ የሚወሰድበት ስርዓት የሚቀመጥበት። የክልሉ መንግስት በተያዘው በጀት ዓመት በኢንቨስትመንት ለሚፈጠር የስራ እድል ትኩረት መሰጠቱን የተናገሩት የርዕሰ መስተዳድሩ ልዩ አማካሪ አቶ ጎሹ እንዳላማው የቤተ ሙከራ ፕሮግራም አተገባበሩ በግብርና ኢንቨስትመንት ላይ ከማተኮር ባለፈ በሁሉም ዘርፍ ላይ የኢኮኖሚ ለውጥ ለማምጣት የሚያስችል ነው ይላሉ። አሁን እነዚህ የመጀመሪያ ኢንትሪ ፕሮጀክቶች ናቸው። እነዚህ 51 ፕሮጀክቶች ዘሬስት በሌሎች አክቲቪቲዎች ሁሉ ተመሳሳይ ሂደት ይቀጥላል ማለት ነው። ለምሳሌ አሁን ቱሪዝም አንዱ ፖቴንሻል ነው የዚህ ክልል። ሶ መሰል የላብራቶሪ ፕሮግረስ ፕሮግራሞች ይካሄዳሉ፣ ማይኒንግ ይካሄዳል፣ ሌሎች የማኑፋክቸሪንግ ዘርፎች ይካሄዳሉ። በዚህ ተመስርተን የክልሉ የኢንቨስትመንትና ኢንዱስትሪ ንቅናቄ ውስጥ እንዲገባ ይህንን አንቀው የያዙ ቢሮክራሲዎች፣ ሌሎች አሰራሮች በአጠቃላይ የማስወገድ አላማ ያለው ነው። ይሄ ደግሞ በተጠያቂነት በኃላፊነት መንፈስ እንዲሰራ የማድረግ ስራ ለመስራት ነው የክልሉ መንግስት የሚያስብ። ባለሀብቶች በተሰማሩበት የስራ አይነት፣ በሚያንቀሳቅሱት የሀብት መጠንና በፈጠሩት የስራ እድል ልክ ከ3-5 ኮከብ ያላቸው 51 ኢንዱስትሪዎች ላይ የሚተገበረው የቤተ ሙከራ አሰራር በወጣቶች የስራ እድል ፈጠራ ላይ ለውጥ እንደሚያመጣ የታመነበት ነው። ለኢቲቪ ራይል ፍሬው ባህር ዳር።